አንቺን ብሎ እኔ ልጃገሉኝ እባክሽ ከተየቁሽ ወንድሜ ነው በይ ብሏት ነበረ ተማክረው በዚህ ሁኔታ አቤሜሌክ ወሰደ ሳራን አቤሜሌክ ሳራን ሲወስድ የንጉሱን የአቤሜሌክንና የቤተሰቡን ሰዎች በአጠቃላይ እግዚአብሔር በመቅሰፍት መታ በዚህ ጊዜ ለአቤሜሌክ በሌሊት እግዚአብሔር ተገለጠ ስለወሰድሃት ሴት አንተ ምውት ነው መልስ ነቢይ ነው ባሏ ነቢይ ነው ስለ አንተ ይጸልያል ስለ አንተ ይጸልያል አንተም ትድናለህ ከመቅሰፍት ትድናለህ አለው ትጸልያለህ ወደ እኔ ባለማወቅ እንዳደረግከው አውቄያለሁ አድንሃለሁ ማለት ይችል ነበር እግዚአብሔር ግን የወዳጁን የአብርሃምን ክብር የቅዱሳንን የጻድቃንን ክብር እግዚአብሔር ሲገልጥ ምን አለው አብርሃም ስለ አንተ ይጸልያል እኔም አድንሃለሁ እኔም እፈውስሃለሁ አለው ሳራን በእጅ መንሻ መለሰለት እኔ ስላላወቅኩ ነው አለ አብርሃም ጸለየ አቤሜሌክና ቤተሰቡ ከመቅሰፍት ዳኑ እግዚአብሔር የተመሰገነ ይሁን ይሄ በአጸደ ሥጋ ቅዱሳን እንዴት እንደሚያማልዱ ነው እስራኤል ጣዖት ሲያመልኩ ሙሴ በእግዚአብሔር ፊት ጸለየላቸው እደመስሰዋለሁ ይሄ ህዝብ እኔን ትቶ ጣዖት ስላመለከ አንተን ግን ጥሩ ህዝብ ለሆነ በጎ ምግባር ለሚሰራ ህዝብ አለቃ አደርግሃለሁ አለ እኔ አለቅነቴ እስካልቀረ ድረስ ምን አለ በላቸው አላለም እነሱን ከምትደመስሳቸው እኔን ከጻፍከው ከህይወት መጽሐፍ ስሜን ደምስሰኝ ብሎ ጸለየ ስለ እነሱ አማለደ እግዚአብሔር ስለ ሙሴ እስራኤልን ማራቸው እግዚአብሔር የተመሰገነ ይሁን በህይወተ ሥጋ ቅዱሳን ያማልዳሉ ምናልባት ማስታወሻ የምትይዙ ካላችሁ ኢዮብ 42:7 መዝሙር 33:15 ኤርምያስ 42:1-10 ያለውን በቤታችሁ አንብቡ ይሄ በአጸደ ሥጋ እንደሚያማልዱ ነው ከሞቱ በኋላ በህይወተ ነፍስ በገነት ሆነው እንደሚጸልዩ ሲሞቱ ሙታን እንደማይባሉ ቅዱሳት መጻሕፍት ይናገራሉ ማቴዎስ 22:31 ማቴዎስ 22:31 ላይ እግዚአብሔር ምን አለ እኔ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም እኔ የአብርሃም አምላክ ነኝ እኔ የይስሐቅ አምላክ ነኝ እኔ የያዕቆብ አምላክ ነኝ አብርሃም ይስሐቅ ያዕቆብ በስጋ ከሞቱ ከብዙ ሺህ ዘመን በኋላ ጌታ ተገልጦ ምን አለ እኔ የአብርሃም አምላክ ነኝ እኔ የይስሐቅ አምላክ ነኝ እኔ የያዕቆብ አምላክ ነኝ የሕያዋን አምላክ ነኝ እንጂ የሙታን አምላክ አይደለሁም በእኔ የሚያምን ለዘላለም ሕይወት አለው ባለው መሰረት ቅዱሳን ሕያዋን ናቸው ማማለድ መጸለይም የነፍስ ሥራ ስለሆነ በነፍስ ሞት ስለሌለ ለዘላለም ለኛ በአጸደ ገነት ሆነው ይጸልያሉ ያማልዳሉ በዮሐንስ ራእይ ምዕራፍ 6:9 ከመሠዊያው በታች ከሰማያዊው መሠዊያ በታች ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱ ሰዎችን ነፍሳት አሳየኝ ይላል ዮሐንስ በራእዩ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱ ሰዎች ነፍሳት የተባሉ እነማን ናቸው ምእመናን ታዳምጡኝ አላችሁ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱ ሰዎችን ነፍሳት ከሰማያዊው መሠዊያ በታች አየሁ ይላል ዮሐንስ በራእዩ እነዚህ ቅዱሳን ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱ ሰዎች የተባሉት እነዚህ ሰማዕታት ናቸው እነ ቅዱስ ጊዮርጊስ እነ ዮሐንስ መጥምቀ መለኮት ሌሎችም ሁሉ ቅዱሳን በሰይፍ በስለት ራሳቸውን አሳልፈው የሰጡ ሰማዕታት በሳት የተቃጠሉ ቅዱሳን ሰማዕትነት የተቀበሉ የእግዚአብሔር ወዳጆች ሁሉ የነሱ ነፍሳት ከሰማያዊው መሠዊያ በታች ይጸልያሉ ሲጸልዩ አየሁኝ ይጮሃሉ ደማችን ፈሶ በከንቱ ለምን ይቀራል እባክህ ጌታ ሆይ ለምን ደማችንን አትበቀልም እስከ መቼ ድረስ በደማችን አትበቀልም ብለው ጮሁ ይላል የሌሎች ወንድሞቻቸውም ቁጥር እስኪፈጸም ድረስ እረፉ ተብሎ ነጭ ልብስ ተሰጣቸው ጸሎታቸው ተሰምቷል ሲጸልዩ
ደማቸውን ባፈሰሱባቸው ሰዎች ይጸልዩባቸዋል። ደማቸውን እንደነሱ ለሚያፈሱ ቅዱሳን ክርስቲያኖች በመድር ላሉ በኃጢአት ሰዓት ውስጥ ለሚመላለሱ ወገኖቻቸው ደግሞ ይጸልዩላቸዋል ባጸደ ነፍስ ማለት ዕውቀታቸው ባጸደ ነፍስ ሲሆኑ ታላቅ እንደሆነ ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 12 ላይ ገልጦ ጽፎልናል። ዛሬስ በመስታወት በድንግዝግዝ እንደምናይነን ይላል። ዛሬ ከዕውቀት ከፍዬ አውቃለሁ በዚህ ዓለም ስኖር ዕውቀቴ የተከፈለ ነው በዚህ ዓለም ስኖር። ለቅዱሳን በዚህ ዓለም ሲኖሩም ዕውቀት ይሰጣቸዋል። የተሰወረውን የተገለጠውን ያውቃሉ። ሐናንያና ሰጲራ በቤታቸው የመከሩትን ቅዱስ ጴጥሮስ መንፈስ ቅዱስ ገልጦለት በቤተ መቅደሱ ፊት ለፊት ሆኖ ሰምቷቸዋል። ኤልሳ የሚባለው ነቢይ ገያዝ ሎሌው ሄዶ ያላከውን መልእክት ሲያደርስ የማይገባውን በረከት ሲቀበል ሄዶ እሱ ግን በቤቱ ሆኖ መንፈስ ቅዱስ ገልጦለት ይሰማው ነበር። ዕውቀታቸው በዚህ ዓለም ይሰጣቸዋል ትልቅ ነው። ነገር ግን በዚህ ዓለም ሳለው ይላል ዛሬ ከዕውቀት ከፍዬ አውቃለሁ ያን ጊዜ ግን እኔ ደግሞ እንደታወቅሁ አውቃለሁ ዕውቀቴ ፍጹም ይሆናል ይላል። በአጸደ ገነት ሆነው በምድር ያለውን የሰውን ኑሮ ይመለከታሉ። አብርሃም በአጸደ ገነት ሆኖ በምድር የሚኖሩትን የነዌንና ያላዛርን ኑሮ ተመልክቶ ነበር ያውቅ ነበር። ነቢያት ትንቢት እንደተናገሩ መጻሕፍት እንደተጻፉ አብርሃም ያውቅ ነበር። በአጸደ ገነት ሆኖ ነዌ የሚባል ባለጠጋ ነበር፣ ለሰው የማይራራ በጎ ሥራ የማይሰራ። እግዚአብሔር እንዲህ ያለውን መንፈስ ከውስጣችን ያርቅልን። የርኅራኄ አምላክ ርኅራኄውን በውስጣችን ይሳልብን። ነዌ ለሰው የማይራራ ለሰው የማያዝን ባለጠጋ ነበረ። ባጠገቡ ደግሞ በቁስል ተወርሶ የሚኖር አላዛር የሚባል ድሃ ነበረ። አንድ ቀን እንኳ በጎ ነገር አላደረገለትም። መልካም ምጽዋት አልመጸወተውም። በጎ ነገር አላደረገለትም። መሞት አይቀርም። ግን ሁለቱም ተጠሩ ወደ እግዚአብሔር። አላዛር ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት ይላል። እግዚአብሔር የተመሰገነ ይሁን። አላዛር ሞተ፣ ማን ወሰደው? መላእክት። መላእክት ወሰዱት፣ በአብርሃም እቅፍ አስቀመጡት። መላእክት ታቅፈው ወሰዱት፣ በአካለ ነፍስ ወስደው በአብርሃም እቅፍ አስቀመጡት። ነዌ ባለጠጋው ሞተ፣ ተቀበረም ነው የሚል። መላእክት ወሰዱት አይልም፣ ሞተ፣ ተቀበረ። በሲኦል በነፍስ በስቃይ ሆኖ በገነት አላዛርን አየው፣ አብርሃምን አየ። ወደ አብርሃም ጮኸ፣ አብርሃም አባት ሆይ፣ አብርሃም አባት ሆይ፣ የሲኦል እሳት አቃጠለኝ፣ አላዛርን ወደ እኔ ላክልኝ፣ አላዛርን ወደ እኔ ላክልኝ፣ ቀዝቃዛ ውሃ በምላሴ ላይ ጠብ አድርጎ ምላሴን ያብርድልኝ፣ እባክህ አላዛርን ወደ እኔ ላከዋል። ወዳጄ ሆይ እኛ ዘንድ ያሉት ወደ እናንተ እንዳይመጡ፣ እናንተ ዘንድ ያሉት ወደ እኛ እንዳይመጡ፣ በመካከላችን ታላቅ ገደል አለ አለው። ይሄ ታላቅ ገደል የእግዚአብሔር ፍርድ ነው። ከሞት በኋላ ሰው ዝግጅት ማድረግ አይችልም፣ ንስሐ መግባት አይችልም። መዘጋጀት ዛሬ ነው። መዘጋጀት ከሲኦል መዳን ዛሬ ነው። በሕይወተ ሥጋ እያሉ መዘጋጀት፣ መልካም ሥራ መሥራት፣ በጎ ሥራ መሥራት፣ በእግዚአብሔር ፍቅር ውስጥ መኖር፣ በቤተ ክርስቲያን ሥርዓት መመላለስ ዛሬ ነው። እግዚአብሔር እንዲህ ያለውን መንፈስ ለሁላችን ያድለን። በእኛና በአንተ መካከል ታላቅ ገደል አለ። እንግዲያስ ወደ ወንድሞቼ ይሂድና እባክህ ይስበክላቸው። ወንድሞቼ አሉኝ እና እነሱ ደግሞ ወደ እኔ ወዳለሁበት እሳት መጥተው እንዳይሰቃዩ እባክህ አላዛርን ላክላቸው። የለም፣ ሙሴና ነቢያት ተጽፈውላቸው፣ ሙሴና ነቢያት አሉላቸው። የሙሴ መጻሕፍት መጻፋቸውን፣ የነቢያት መጻሕፍት መጻፋቸውን፣ ድሆች እንዴት ባለ ኑሮ እንደሚኖሩ፣ ባለጠጎች እንዴት ባለ ኑሮ እንደሚኖሩ በገነት ሆኖ አላዛር ያውቅ ነበር። በሉቃስ ወንጌል ምዕራፍ 16 ተመልከቱ። ዛሬም ስንማጸን፣ ታቦታቸውን አውጥተን ስንማጸን፣ በቃል ኪዳናቸው ስንጠራቸው፣ አማላጅነታቸው ቃል ኪዳናቸው በእኛ ላይ ያድራል። አማላጅነታቸው ቃል ኪዳናቸው በእኛ ላይ ይደር።
በአጸደ ሥጋ በአጸደ ነፍስ ያማልዳሉ በቃል ኪዳን ያማልዳሉ ማቴዎስ ምዕራፍ 10 ቁጥር 40 ወነት ወነት ላችኋለሁ በደቀ መዝሙር ስም ቀዝቃዛ ጽዋ ውሃ የሰጠ ዋጋው አይጠፋበትም ወነት ወነት ላችኋለሁ በደቀ መዝሙር ስም ቀዝቃዛ ጽዋ ውሃ የሰጠ ዋጋው አይጠፋበትም ይሄ ቃል ኪዳናቸው ነው በዕብራውያን ምዕራፍ 6 ቁጥር 10 እግዚአብሔር ቅዱሳንን ስላገለገላቸው ይላል ወደፊትም ስለምታገለግሏቸው እግዚአብሔር ለስሙ ያሳያችሁትን ፍቅር ይረሳ ዘንድ አመጸኛ አይደለም ይላል ቅዱሳንን ስታገለግሉ ወደፊትም ስላገለገላችኋቸው ወደፊትም ስለምታገለግሏቸው እግዚአብሔር ለስሙ ያሳያችሁትን ፍቅር በስሙ የተከበሩ ስለሆኑ በስሙ ለክብር የበቁ ቅዱሳን በፍቅሩ የተቃኙ ቅዱሳን መሆናቸውን አመናችሁ በሱ ስም ስለተቀበላችኋቸው ስላከበራችኋቸው ለስሙ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር አመጸኛ አይደለም ይላል ዘጸአት ምዕራፍ 20 ቁጥር 5 በሚጠሉኝ እስከ 3 እና እስከ 4 ትውልድ ድረስ መቅሰፍትን የማደርግ እኔ እግዚአብሔር ነኝ ለሚወዱኝ ትዛዜን ለሚጠብቁ ግን እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር ነኝ ይላል ለሚወዱኝ ተመልከቱ ለሚጠሉት ያለው ቁጣ እንኳን በሶስትና በአራት የተወሰነ ነው ቁጣው እንኳን እየጠላነው እንኳን ቁጣው አነስተኛ ነው አምላካችን እንደ ቁጣው እንደ ኃጢአታችን እንደ በደላችን አይመልስብንም እስከ 3 እና እስከ 4 ትሁን ምሕረቱን ግን እስከ ስንት ትውልድ አለ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር ነኝ ብሏል እና በቅዱሳኑ ቃል ኪዳን እግዚአብሔር ይጎብኘን የጻድቅ መታሰቢያ ለበረከት ነው ይላልና ጻድቁን አቡነ መባጽዮንን በጌታችን ፍቅር መሰረት ስናስብ በመድኃኔዓለም ሁለታ መሰረት እሳቸውን ስናስብ ቃል ኪዳናቸው በረከታቸው አማላጅነታቸው በእኛ ላይ ያድራል ቃል ኪዳናቸውን በረከታቸውን ያሳድርብን በሰማነው ቃሉ ይባርከን መድኃኔዓለም አምላካችን ፍቅሩን ሁልጊዜ እንደመባጽዮን እንድናስብ ሁልጊዜ ለኛ ያፈሰሰውን ደም ለኛ የቆረሰውን ሥጋ እየተቀበል ንስሐ እየገባን እንድንኖር ልቡናችንን ለፍቅሩ የተከፈተ ያድርግልን የዚህን ዓለም ክፉ ሐሳብ የሱን ፍቅር የሚያስረሳ የሱን ፍቅር ከልባችን የሚወስድ የሰይጣን ፈተና ከውስጣችን ያርቅልን በሰማነው ቃሉ እግዚአብሔር ይባርከን አሜን ዳነን በማይሻር ቃሉ መድኃኔዓለም አዳነን በማይሻር ቃሉ ደስ ይበለን ደስ ይበለን እልል በሉ እልል በሉ አዳነን በማይሻር ቃሉ